የእንግሊዝ መንግስት ፍረኞች ዜጎችን ለማስለቀቅ በሚል ሰበብ በኢትዮጵያ ላይ ጦርነት አውጆ ከ16189 በላይ የሆነ ሰራዊት በጀነራል ናፒየር የሚመራ የኢትዮጵያን ድንበር ጥሶ ገብቶ መቅደላ ለተከማቸና የአጼ ቴዎድሮስም ሰራዊት በመከላከል ጦርነቱ ተከፍቶ ውጊያውን አጼ ቴዎድሮስ በመነጽር ሲመለከቱ ደጃዝማች አለሜ ሲመጣ አዩት። በቾኮሌ ሁኔታውን ሲጠይቁት የገብርዬን ሞትና የጦርነቱን ክብደት ያስረዳ የቴድጌ ጥሮ ወርቅም መተው በበኩላቸው የሰሙትን ስለ ጦሩ ሁኔታ ተናግረው በርቅ እንዲደራደሩና እስረኞቹም እንዲለቀቁ ሐሳብ ሲሰጡ በማመንታት ታዳመጡ በኋላ ደጃዝማች አለሜን መልእክቱን አድርሶ መልሱን ይዞ ሲመጣ አጼ ቴዎድሮስ አሁንም በቾኮላ ሲጠይቁት የመልክቱ መልስ ላበሳጫቸው አገራቸውንና ልጃቸውን በኑዛዜ አደረ ሰጠው እስረኞቹም እንዲለቀቁ አዘው ባዳኞች እንደተከበበ አንበሳ ተመቀደላ አፋፍ ላይ እየተንቆራጠጡ ሩቅ በማየት አገራቸውን እየቃኙ ለመጨረሻ ጊዜ ተሰናበቱ። 1860 ዓመተ ምህረት ሚያዝያ ወር የፋሲካ ዕለት ያስ ምን መልሰን ግዲዝ እሱም ይጠይቀው ጆን እንዴዝ እንዴስ ብዛ ሰበ ለማያዝ የነነች አይማረከም ብሎ ሞዩአን በሳው ልጅ እንዲያለውንም ደብረው መጠየቁ መገመት ማችል ነው ሰው አለማወቁ እስከዛሬ ድረስ በደል ተመርተን ተከብረን ተፈርተን ስንገዛ ኖረን እግዚአብሔር ተለይቶን ዛሬ ቀን ቢጎድል ከባለ እድል ገጥመን ቢበልጠንም በደል አይፈቀድለትም እንዲማርከን አንኖርም ከቶ በአለም ታርደን ንገረው ንገረው ለእንግሊዝ የልቤን ሐሳብ እኔን ለማማረክ በጭራሽ አያስብ ጥያቄ ማቅረቡ ለእኔ ስድብ ነው በኢትዮጵያ ታሪክ ከመጀመሪያው ንጉሥ ሲማረክ ማንም አላየውም ይህ ከጥንት የቆየ ክብርም ልማድ መጠበቅ አለበት ለኢትዮጵያ ዞን አለ እኔ ንገረው በጣም አስጠናው አይማረክም ብለው ሳይሞት አንበሳው ለማንም አይገብር ካሳማይሳው ኢትዮጵያን በሙሉ አንድ አድርጎ የገዛው ስንቱን ጎበዝ ጀግና አባባለው አይሸበትም እጁ ይፋጃል ይፋጃል ብለው እንታረቅ ብዬ ብልከው አለ እኔን እንግዲህ አሰባይ ጨብጠው ክንዴን እኔ አልማረክም አላስነካም ክብሬን ከምርኮ ከውርደት መርጫለሁ ሞቼን እናንተም አደራ አገሬን ሚስቴንና ልጄን ለመጪዎች ትውልድ አስጠንቅቄ ልሙት እንግዲህ ቁርጥ ነው ያው ላንብብላችሁ ንጉዛዜን ስሙት በጎንደር በጎጃም በትግሬ ያላችሁ በላስታ በወሎ በሸዋም ያላችሁ ከህንድ ውቅያኖስ ምጽዋ ድረስ ከደቡብ ሸንቅላ ነጭ አባይ ማለፍ የነ አብርሃ ጽብሃ የነ ዘርዓ ያዕቆብ የነ ፋሲል አገር የኢትዮጵያ ህዝብ ክርስቲያን እስላሙ በአንድ ተሰብሰብ አንድ እንድትሆን ነው ስታገል የሞትኩት ኢትዮጵያዊ ሁሉ ይህንን ተረዱት የሀገር ህዝብ ሁሉ በጣም ተባበር ነፃነት ክንጠብቅ ለውጭ አትገብር ስንፍና አስገብተህ እንዳጣጣ ክብር ለሚያልፈው ለከንቱ ብዙ አትስገብገብ ለትውልድ ውለታን ለመተው አስብ ኢትዮጵያዊ ሁሉ እስላም ክርስቲያን ከንድና ተወልደን ወንድማማች ነን መቀኝነት ክፋት መናናቅን ትተን ተከብረን ተፈርተን ምስጉን እንሆን ለአገር ለትውልዱ ቁም ነገርን ስሩ በአንድ ሀሳብ በአንድ ልብ ሁልጊዜ ተመሩ አገር ለሚያኮሩ ለአገር ለሚሰሩ ድጋፍ ሁኑ እንጂ እንቅፋት አትሁኑ መመቅኘት ማወክም ጠላትን ነው እንጂ አይቀናም ከቶ በገዛ አገር ልጅ ለራስ ብቻ ማሰብ ለማንም አይበጅ
ባለሙያ ሲገኝ ለኛው ይጠቅመናል። ጥቅሙም ሆነ ክብሩ ለኛው ይተርፈናል። ስማኝ አደራህን አድምጠኝ አገሬ። ጎጃም፣ ሸዋ፣ ጎንደር፣ ወሎም ሆነ ትግሬ አንድነት ክንጠብቅ ልብህን ከፍ ይበል። በአድ እንዳይገባ ትውልድ እንዳይበደል። መከራ ፈተና አለህ ብዙ ድካም። በቅል የሚሰራ እንቅፋት አይጠፋም። ሀብት ንብረት ያለው ምቀኛ አያጣም። እዚህ መድኃኒቱ ልብን ማጠንከር፣ ክብርን ሃይማኖትን ጠብቆ መኖር። ታሪክን ትውልድን የሚያስብ ከልቡ ከመንገድ አይቀርም ይደርሳል ከግቡ። ለመሪዎቻችሁ አስቸጋሪያት ሁኑ፣ በእምነት በሃይማኖት ሁኑ ልበጽኑ። ለአገር ለክብራችሁ ምንጊዜም ታገሉ፣ ጊዜን በመከፈል እንዳትዋልሉ። ስንፈት እንዳይገባን እንዳይገዛን ባህድ እምነትን አጽንቶ መጓዝ ባለ መንገድ። ለአገር ጥቅም ለክብር ልቦናን ማስገደል፣ ይህ ነው አስፈላጊው ወደፊት ለመሄድ። አገርን ንጉስን ደግሞም ሃይማኖት ምንም ይበደሉ አይገባም መኩዳት። በጎ ሲሰሩለት የማይረዳ ህዝብ፣ ሙያና ተግባርን የማያውቅ ልብ፣ ልፋትን ድካምን አውቆ የማይረዳ በመጨረሻውም አጋልጦ ሚከዳ፣ ለትውልድ ያተርፋል የውርደትን እዳ። ይህ የደረሰብኝ የፈተና ክህደት ኋላ ለሚመጡት ይሆናል ትምህርት። ምክሬን ተቀበሉኝ አሳቤም ይግባችሁ። ታግዬ ታግዬ ይኸው ሞትኩላችሁ። ጠላት አይዘኝም እኔ ንጉሳችሁ። አገር አንድ እንዲሆን አስበን ባቀል ነው። እስከ ዛሬ ድረስ ህዝቡን አስጨነቅ ነው። ኃይልና ጭካኔ ብዙ አሳይተ ነው። እንዴት ከሞት ወዲያ ለበቀል ንስጠው? እስረኞችን ሁሉ በሉ ልቀቋቸው። ሁሉም በነጻነት ይግቡ ሀገራቸው። እናንተም ሂዱ በገደሉ ውረዱ። መጡ ተቃርበዋል ሳይዟችሁ ሂዱ። ብቻዬን ተውኝ። ከአፋፉ ላይ ቆሜ ሀገር የለው። በቃ ተለያየ ልሰናበተው። ያው በስተቀኝ ሸዋ የፋትና መዝ፣ በሩቁ ይታያል ጋራው መገዘዝ። ይኸው ከታች ወሎ ከግርጌ ሰንታሎ፣ ዋድላና ነላንታ በጣም የታወቁ፣ ፊት ለፊትም ትግሬ ይታያል በሩቁ። ዋግ ላስታ በጌ መድር አማራ ሳይንት፣ የጎጃም አቅጣጫው ቅርብ ነው ሲያዩት። ይህን ሁሉ ሀገር ስንቴ ረገጥኩት። አንድ እንዲሆን ነበር እኔ ደከምኩት። የት አለ በቀል የዘራሁት ሁሉ? ምድረ በዳ መስለዋል ሰዎችም የሌሉ። አስቤልሽ ነበር በጣሙን ከልቤ፣ አንስማማም አሏ ልጆችሽ ከሳቤ። ምኞቴን ሳልፈጽም ድልም ቢካለ፣ ይምራሽ ኢትዮጵያ ከኔ የተሻለ። እኔስ ሞታለሁ ክብሬን ሳላስነካ፣ እድላሙን ይስጥሽ በእኔ የሚተካ። ከክፉ ያድንሽ እስከ ዘላለሙ፣ ሁልጊዜ ለምልመው ሁልጊዜ ዘላለም ይፈሩ። ከምቀኛ ቀላት እግዜር ይጠብቅሽ፣ ከመለያየትም ከመገነጣጠል ሁልጊዜ ያድንሽ። ኢትዮጵያ ሀገሬ ነሽ ምድረ ገነት፣ ማንም አይደለሽም የጀግኖች እናት። ደህና ሁኚ ደህና ሁኚ ኢትዮጵያ ሀገረ ሰላም፣ ኑሪ በነጻነት እስከ ዘላለም። አንተው ከሰጠኸኝ አንተው ከነሳኸኝ፣ ውርደት ከመቀበል እራሴን ልግደላት። አምላክ ይፍቅር አምላክ ይቅር በለኝ ላደረግኩት ጥፋት። ፈቃድህ ይፈጸም ነፍሴን ተቀበላት።